ሰላም ጤና ይስጥልኝ፣ እንደምን አላችሁ? የሳምንቱን ዜና እናሰማለን። ኬንያ በርካታ ዜጎቿን ለእርሻ ወደ እስራኤል ልትልክ ነው። በፈረንሳይ ተዋ እናጠፋለን ብለው ሲያጭበረብሩ የነበሩ ግለሰቦች ተያዙ። በጋዛ ሕይወት እየጨለመብኝ ነው፣ በጋዛ ያለ የቢቢሲ ጋዜጠኛ። ከየመን የሚተኮሱ ሚሳኤሎች የእስራኤል ጋዛ ጦርነት እንዴት ሊያባበሱ ይችላሉ? በአማራ ክልል ወራትን ያስቆጠረው ግጭት ዋነኛ ተዋናይ ፋኖ ፍላጎቱ ምንድን ነው? የእስራኤል ጦር የሐማስ ኃላፊ የሆነው የአህያ ሲኖር መኖሪያ ቤትን መክፈፉን አስታወቀ። የአሜሪካው ፕሬዚዳንት ልጅ ሃንተር ባይደን ዳግም በወንጀል ተከሰሰ። ኢትዮጵያን አትሌቶች ያሳደገው አበረታች ቅመምና በአገሪቱ ስፖርት እየተደቀነው ስጋት። በዓለም አቀፍ መድረክ ኢትዮጵያን በበጎ ከሚያነሱ ጉዳዮች መካከል የረዥም ርቀት አትሌት ስፖርት አንዱ ነው። አሸናፊ አትሌቶች ለሀገራቸው ከሚያስገኙት መልካም ስም ባሻገር ለራሳቸውም ጠቀም ያለ ሽልማት ያገኛሉ። ይህ መልካም ስም ግን በአበረታች መድኃኒቶች ምክንያት ሊጠለሽ ችሏል። ከዚህ ጋር በተያያዘ በቅርቡም የአትሌቶች ቅጣት ተጥሎባቸዋል። ዜና በዝርዝርም ጂንስ ሱሪ የለበሱና ነጠላ ጫማ የተጫሙ ወጣት ፍልስጤማውያን ሃን ዮኒስ ከሚገኘው ናሰር ሆስፒታል ፊት ለፊት ቀብር አስፈጻሚ መስለው በዝምታ ቆመዋል። እስራኤል ከህዳር 21 ጀምሮ ደቡብ ጋዛን በቦምብ መደብደብ ከጀመረች ወዲህ በመቶዎች የሚቆጠሩ ሰዎች ተገድለዋል። በሆስፒታሉ የድንገተኛ በር ላይ ዛሬም ሰዎች በሐዘንና በተስፋ መቁረጥ ስሜት ውስጥ ሆነው ይታያሉ። የሐኪሞች የደንብ ልብስ የለበሱ ወንዶች ከሆስፒታሉ ደጃፍ ላይ ሆነው በመጠባበቅ ላይ ናቸው። በስቃይ ስሜት ውስጥ የቆዩት ሰዎች ተሰላችተዋል። ድንገት ሰዎች ሲጫጫሁ በርካታ ወንዶች ተሰበሰቡ። ጥሩምባው ካለማቋረጥ የሚያስጮህና መብራቱን ብልጭ ድርግም የሚያደርግ መኪና በፍጥነት መጥቶ ከሆስፒታል መግቢያ በር ላይ ይቆማል። ጋዛ የት እንድንሄድ ነው የሚፈልጉት? እንዲሁነን የት እንሄዳለን? ከመኪናው አንድ ወጣት ወንድ ከወጣ በኋላ ቃሬዛ ላይ ተደርጎ በፍጥነት ወደ ውስጥ እንዲገባ ተደረገም። እንደገና ሌላ መኪና በአቧራ ተሸፍኖ መጣ። አሁን ደግሞ ከመኪናው የወረደው ትንሽዬ ልጅ ነበረ። 4 ወይም 5 ዓመት ቢሆነው ነው። በቀጣይ ቀን መሀል ጋዛ ከተማ ሳማ አልዋን የተባለች የስድስት ልጆች እናት ስትለምን ትሰማለች። ለመላው ዓለምና ለአረቡ ዓለም መልእክት ማስተላለፍ ፈልጋለሁ ትላለች። ሳማ ለመላው ዓለም መልእክት ማስተላለፍ ፈልጋለሁ፣ እኛ ሰላማዊ ሰዎች ነን፣ ምንም አላጠፋንም እያለች ባዶ የውሃ መያዣ ኮዳ የያዙ እጆቿን ታወራጫለች። በአማራ ክልል ወራትን ያስቆጠረው ግጭት ዋነኛ ተዋናይ ፋኖ ፍላጎቱ ምንድን ነው? ባለፈው ዓመት ሚያዝያ ወር ላይ በአማራ ክልል የተፈጠረው ውጥረት ተባብሶ ከሐምሌ ወር መገባደጃ አንስቶ በክልሉ የተለያዩ ክፍሎች ውስጥ በፋኖ ታጣቂ ቡድንና በመንግስት የጸጥታ ኃይሎች መካከል ለወራት የዘለቀ ግጭት እየተካሄደ ይገኛል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢስመጎ ጥቅምት ወር ማብቂያ አካባቢ በአማራ ክልል ውስጥ እየተካሄደ ያለውን ግጭት ያስከትለውን ጉዳት በተመለከተ ባወጣው መግለጫ የንጹሃን ግድያ፣ አስገድዶ መድፈርና መፈናቀል የመሰሉ የመብት ጥሰቶች እየደረሱ መሆናቸውን አመላክተዋል። በክልሉ ውስጥ በበርካታ አካባቢዎች ባለው አለመረጋጋት ምክንያት ትራንስፖርት፣ ስልክና ኢንተርኔት የመሳሰሉት አገልግሎቶች በከፊል ወይም ሙሉ በሙሉ የተቋረጡ ሲሆን ዋና ዋና ከተሞችን ከተለያዩ አካባቢዎች ጋር የሚያገናኙ መንገዶችም መስተጓጎልና እንደገጠማቸው ነዋሪዎች ተናግረዋል። ለቀውሱ መቀስቀስ መንግስት የክልሉ ልዩ ኃይል በማፍረስ መልሶ ለማዋቀርና ታጣቂዎችን ትጥቅ ለማስፈታት መፈለግ ሰበብ ይሁን እንጂ በታጣቂዎች በኩል ግን ከዚህም ሰፋ ያሉ ምክንያቶች ይቀርባሉ። መንግስት ዓላማ የሌለው ጽንፈኛና ዘራፊ ቡድን ነው የሚለው ታጣቂው ፋኖ በህዝብ ላይ የሚፈጸሙ በደሎች በመቃወም ጠመንጃ ማንሳቱን በመግለጽ ራሱን የመብትና ነጻነት ታጋይ አድርጎ ይመለከታል። ፋኖ የሚለው ስም በኢትዮጵያ የጦርነት ታሪክና አውድ ውስጥ ትልቅ ስፍራ ያለው ሲሆን መነሻውም ከ19ኛው ክፍለ ዘመን የሚመዝ ስለመሆኑ ይነገራል። ዘገባው የቢቢሲ ነው። ፋኖ ህዝባዊ መሰረትና ድጋፍ ያለው ነው የሚሉት የታሪክ አጥኚዎች የችግር ጊዜ በጎ ፈቃደኛ ተዋጊ ነው ይሉታል። ሆኖም ግን የፋኖ ተዋጊዎች ስም የገነነው በ1920ዎቹ መጨረሻ በጣሊያን ወረራ ወቅት ነው። በጣሊያን ወረራ የውትድርና ሙያ የሌላቸው ከአርሶ አደር ጀምሮ ያሉ ዜጎች በመሰባሰብ የሀገራቸውን ዳር ድንበር ለማስከበር እንደ መደበኛ ጦር በተለያዩ የአገሪቱ ክፍሎች ተሰልፈው ተዋግተዋል። ከዚያ ዘመን እንቅስቃሴ ስያሜውን የወሰደው የዚህ ወቅት የፋኖ እንቅስቃሴ በአማራ ክልል ውስጥ በይፋ መታወቅ የጀመረው በ2007 ወይም 2008 ዓ ም በተቀሰቀሰው ጸረ መንግስት የተቃውሞ ላይ የተሳተፉ ባልታጠቁ ወጣቶች ነው። የታጠቀውና በአሁኑ ወቅት በበርካታ የክልል አካባቢዎች የሚንቀሳቀሰው ፋኖ ነው። በአብዛኛው የተመሰረተውና ያለበትን ቅጽ የያዘው በክልል ውስጥ እና ክልል ውጭ በአማራ ተወላጆች ላይ የሚፈጸሙ ጥቃቶች ለመመከት በሚል በተሰበሰቡ ግለሰቦች
2010 ዓ.ም ወዲ መሆኑን የቡድኑ መሪዎች ይናገራሉ። ከዚያን ጊዜ አንስቶ በተለያዩ ክልል ክፍሎች ውስጥ በተሰበሰቡ የታጠቁ የፋኖ አባላት በአማራ ክልል ጸጥታ ኃይሎች ጋር በተለያዩ አጋጣሚዎች ሲጋጩ ቆይተዋል። የሰሜን ኢትዮጵያ ጦርነት ተስፋፍቶ ወደ አማራ ክልል በተሸጋገረበት ወቅት ፋኖ በመንግስት ይሁንታና ድጋፍ የበለጠ ተጠናክሯል። የፋኖ የፖለቲካ ዘርፍ ኃላፊ እንደሆኑ የሚናገሩት አቶ አስረሳማ ማረ ዳምጤ የዋት ኃይሎች ወደ አማራ ክልል ዘልቀው በመግባት ህዝቡ ላይ ከፍተኛ ስቃይ እየፈጸሙ በነበረበት ወቅት ነው ይህ አደረጃጀት ፋኖ ነሐሴ 6 ቀን 2013 ዓ.ም የተፈጠረው። በጊዜው የክልሉ መንግስት ፋኖ ለሚባለው አደረጃጀት ጥሪ እያደረገ በሚዲያ እውቅና እየሰጠ ያታግልም ነበር። ነገር ግን መንግስት ትግሉን የሚፈልግበት ዓላማና እኛ የሚፈልግበት ዓላማ የተለያየ ነበር ይላሉ። ተዋጊዎቹም በአብዛኛው የህወሓት ኃይሎች ወደ በርካታ የአማራ ክልል አካባቢዎች በገቡበት ጊዜ የክልሉና የፌዴራል መንግስት ባቀረቡት የክተት ጥሪ መሰረት ጥሪውን የተቀበሉ ናቸው። በዚህም በተለያየ ሙያ ላይ ተሰማርተው የነበሩ ዜጎችና ወጣቶች ዘመቻውን ተቀላቀሉ። በጦርነቱ ወቅት ከክልሉ ልዩ ኃይልና ከፌዴራል የመከላከያ ሰራዊት ጎን ሆነው የተሰለፉት የፋኖ ታጣቂዎች የጦርነቱን ማብቃት ተከትሎ ኢመደበኛ ታጣቂዎች ተብለው ትጥቅ እንዲፈቱና እንዲበተኑ ሲወሰን ቡድኑ ከመንግስት ጋር መቃቃሩን መሪዎች ይናገራሉ። ባለፈው ዓመት ሚያዝያ ወር ላይ የፌዴራል መንግስትና የክልል ኃይሎች እንዲበተኑና ወደ ፖሊስ ወይም ወደ መከላከያ እንዲቀላቀሉ እንዲሁም የፋኖ አባላት ትጥቅ እንዲፈቱ ሲወሰን ተቃውሞና ግጭቱ ጀምሯል። በተጨማሪም የትግራይ ጦርነት ያበቃው የፕሪቶሪያ የሰላም ስምምነት በጦርነት ተሳታፊ የነበሩትን የአማራ ኃይሎች አለማሳተፍና በሁለቱ ክልሎች መካከል አወዛጋቢ የሆኑት ቦታዎች ዕጣ ፈንታ ግልጽ አለመሆኑ የፈጠረው ቅራኔ ውጥረቱን እንዳባባሰው አቶ አስረስ ይጠቅሳሉ። የኢትዮጵያ ፖለቲካ በቅርበት የሚከታተሉና ሂስ በመሰንዘር የሚታወቁት በአሜሪካ ነዋሪ የሆኑት የፖለቲካና ኢኮኖሚ ባለሙያው ዶክተር ዮናስ ብሩ ባለፈው ዓመት ሐምሌ መጨረሻ ላይ ለተቀሰቀሰው ጦርነት ምክንያት መንግስት ነው ሲሉ ይወቅሳሉ። ስርዓታዊ ግፍ፣ ግድያ እንዲሁም መፈናቀል ለጦርነቱ መነሻ ነው የሚሉት ዶክተር ዮናስ የትጥቅ ፍቱ እርምጃ የደቀነውን ስጋት በአፋጣኝ ጦርነት እንዲቀሰቀስ አድርጓል ባይ ናቸው። የአማራ ሕዝብ የህልውና ስጋት ላይ ነው ብለው የሚሟገቱት በሰሜን ሸዋ የሚንቀሳቀሰው ፋኖ መሪ አቶ አሰግድ መኮንን በክልል ውስጥና ውጭ እየደረሰ ነው የሚሉትን ጥቃት ለአብነት በማወንሳት ፋኖ የአማራ ሕዝብን ሰላምና ደህንነት የማስጠበቅ ዓላማ የያዘ መሆኑን ይናገራሉ። ለዚህ ዓላማ ታሪካዊ ፋኖ ስም አዲስ ገጽታ በመስጠት ዘመናዊ አደረጃጀት መዘርጋታቸውን የሚጠቅሱት አቶ አስረስ ማረም ቡድኑ ከዚህ ቀደም ይታወቁበት የነበረውን ቅርጽና አቋም በመቀየር የፖለቲካዊ አቋም እንዲኖረው መደረጉን ይገልጻሉ። የክልሉ መስተዳደርና የፌዴራል መንግስት የጸጥታና የመከላከያ ሰራዊት በማሰማራት እየተዋጉ ያሉት የፋኖ ታጣቂዎች ዓላማ የሌላቸው ጽንፈኛና ዘራፊ በማለት በክልሉ ውስጥ ለወራት የዘለቀ ዘመቻ እያካሄዱ ነው። ዶክተር ዮናስ ግን ፋኖ በመንግስት ላይ እንዲያመፅና ጠመንጃ እንዲያነሳ ያደረገው በቂ ምክንያት አለው የሚሉ ሲሆን የዙን ጥያቄዎች በሰላማዊ ሰልፎች ጭምር ለመጠበቅ ባለፉት ዓመታት በተደጋጋሚ የተደረጉ ሙከራዎች ሰሚ አልባ ነበሩ በማለት ፋኖን የመብት ታጋይ ይሉታል። ከባለፈው ዓመት አጋማሽ በኋላ በፋኖ ታጣቂዎችና በመንግስት መካከል የነበረው መቃቃር ተባብሶ ታጣቂው ቡድን በርካታ አካባቢዎችን በመቆጣጠሩና የክልሉን አስተዳደር የፌዴራል መንግስት ጣልቃ እንዲገባ መጠየቁ ይታወሳል። ነገር ግን የፋኖ አባላት ይህን መንግስት ህግ የማስከበር ነው ያለውን ወታደራዊ እርምጃ በህዝብ ላይ የተፈጸመ ወረራ ነው ይሉታል። ለዚህም ምክንያት የሚያቀርቡት ሐምሌ 28 2016 ዓ.ም ከተደነገገው የአስቸኳይ ጊዜ አዋጅ አስቀድሞ የፌዴራል የጸጥታ ኃይሎች ወደ ክልሉ መግባታቸውን ነው። ምንም እንኳ ከዚህ ቀደም ስለ ቡድኑ ፍላጎት የተናገሩት የቡድኑ መሪዎች የአማራን ህዝብ በደል ማስቆምና ጥቅሞችን ማስከበር እንጂ የስልጣን ፍላጎት እንደሌለው ቢገልጹም ቢቢሲ ያነጋገራቸው የፋኖ መሪዎች ግን መጨረሻ ግባቸው የአገዛዝ ለውጥ ማድረግ ነው ብለዋል። ዘገባው የቢቢሲ ነው። የአሜሪካው ፕሬዚዳንት ልጅ ሃንተር ባይደን ዳግም በወንጀል ተከሰሰ። የአሜሪካው ፕሬዚዳንት ጆ ባይደን ልጅ ሃንተር ባይደን ዳግም ክስ ተመሰረተበት። የፕሬዚዳንቱ ልጅ እንደ አውሮፓ አቆጣጠር ከ2016-19 ድረስ ባሉት ዓመታት ግብር ላለመክፈል ቢያንስ 31.4 ሚሊዮን ዶላር አሸሽቷል የሚል ክስ ቀርቦበታል። የ53 ዓመቱ ሃንተር ባይደን ከዚህ ቀደም ጦር መሳሪያ ለመግዛት የሐሰት ሰነድ አዘጋጅቷል በሚል በዴልዌር ግዛት ተከሶ ነበረ። ሃንተር ባይደን ከጦር መሳሪያው ገዢ ጋር በቀረበበት ክስ ጥፋተኛ አይደለም ብለዋል። በካሊፎርኒያ በተከፈተበት የግብር ማጭበርበር ወንጀል ጥፋተኛ ሆኖ ከተገኘ እስከ 17 ዓመት እስር ሊፈረድበት ይችላል። አቃቤ ሕግ ሃንተር ባይደንን ገንዘቡን አደንዛዥ እጽ ለመግዛትና ለሴቶች ክፍያ ለመፈጸም ለቅንጡ ሆቴሎችና መኪኖች እንዲሁም አልባሳት ላይ ወጪ አድርጓል ብለዋል። ዘገባው የቢቢሲ